የኢትዮጵያ ህዝብ ሙስሊሙን ችግር ጥናት በማድረግ የመፍትሄ ምክር ሀሳብ ለማቅረብ በጠቅላይ ሚኒስትር ዶክተር አብይ አህመድ የተቋቋመውና የኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ በስራ እንቅስቃሴው ላይ መላ ሀገሪቱ የተወጣጡ የእምነቱ ሊቃውንት በታደሙበት ምክክር አድርጓል። የኮሚቴው እንቅስቃሴና ሂደት ቀጣይ ስራም በእምነቱ ተከታዮችና ዑለማዎች መካከል ተፈጥረው የነበሩ የልዩነት ሀሳቦች የእምነቱን አስተምሮ መሰረት አድርጎ በመፍታት በመቀራረብና በአንድነት ህዝብ ሙስሊሙ ተቋማዊና ሀገራዊ ኃላፊነቱን በበቂ ደረጃ እንዲወጣ ያለመው ነው ተብሏል። በመድረኩ አንድነት ከእስላም ግንዛቤ አኳያና የጋራ መጅሊስ ያለመኖሩ በእምነቱ ተከታዮች ዘንድ የፈጠረውን ችግር የተመለከቱ የውይይት መነሻ ጽሁፎች ቀርበው ውይይት ተደርጎባቸዋል። በመክፈቻው ላይም የኮሚቴው ሰብሳቢ ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ አንድነትን በማጠናከር ሙስሊሙ ህብረተሰብ እንደ ሀገርም እንደ እምነትም ያለው ሚና እንዲያጎለብት ፋይዳው ትልቅ መሆኑን ተናግረዋል። አላንድነት እንቅስቃሴ የለም። አላንድነት ሰላም የለም። አላንድነት ልማት የለም። አላንድነት እድገት የለም። የይኩላ መፍለቂያው አንድነት ነው። ኮሚቴው በተሰጠው ኃላፊነት መሰረት እያደረጋቸው ያሉ እንቅስቃሴዎች ይህንን ግብ ለማሳካት የሚያስችል መሆኑንና ከእምነቱ ሊቃውንት ጋር የሚደረጉ ውይይቶችም እምነቱንና አንድነትን ለማጠናከር በሚደረጉ ሂደቶች ላይ አስተዋጽኦ እንዳላቸው ጠቁመዋል። መጅሊስ የሚባል አሰባሳቢ የሙእሚኖች ብቸኛ ድርጅት አለ። ይሄ ድርጅት እንዴት አድርገን ነው የምንደረጀው? ሃይማኖቱን መምራት ያለባቸው እነማን ናቸው? እንዴት ያሉ ሰው ናቸው? ልማቱን አስተዳደሩ መምራት የሚገባቸው እንዴት ያሉ ሰዎች ናቸው? መጅሊሱ እንዴት ሆኖ ህዝባዊ ሊሆን ይችላል? ሁሉ ዘንድ ተቀባይነት ያለው መጅሊስ እንዴት መሆን ይችላል? እንደዚህ ያለ መጅሊስ በምን መልክ ነው? ምን ብናደርግ ነው የሚል ሀሳብ እንዲታፈልቁ ህዝበ ሙስሊሙም ሆነ መላው የመንግስት የስራ ኃላፊዎች በተለያዩ የሀገሪቱ አካባቢዎች እየደረሱ ያሉ ችግሮችን ከራሳቸው ይልቅ ህዝብን በማስቀደም ለመፍትሄው እንዲተጉም አሳስበዋል። አመራር ላይ ያሉ ወንድሞቻችን እንደይሁም ፖሊሶች፣ ደህንነቶች፣ ለሀገር ሀሳቢ ኃላፊ የሆኑ ሁሉ ከራሳቸው ህዝብን እንዳስቀድሙ ችግርን ተህዝብ ላይ ተሀገር ላይ ተመፈጠሩ በፊት እንዲከላከሉ የተፈጠረ እንደው ደግሞ ተመስፋፋቱ በፊት ተመጠናከሩ በፊት ክፉ ነገር ክፉ አደጋ ተማድረሱ በፊት የሚቃጭበትን የሚባረርበትን የሚከላከሉበትን መንገድ እንዲቀይሱ ሰፊውን ህዝብ ወላጆች፣ አስተማሪዎች፣ ተማሪዎች፣ ወጣቶች፣ አዛውንቶች፣ ሴቶች ልባዊ ሆነው አንድ ሆነው ተባብረው ሀሳብን ተለዋውጠው ችግርን ተመካከላቸው እንዲያወጡ ልዩነትን እንዲያባርሩ ችግር እንዳይፈጠር እንዲጠነቀቁ እባካችሁ አላህ ይገዛችሁ ተበራቱ ማለት እፈልጋለሁ። ኮሚቴው ተልእኮውን ለመወጣት ሁሉን የሚያሳተፈ እንቅስቃሴዎችን እንደሚያደርግም አስታውቋል። ይህ ኮሚቴ የተቋቋመለት ዓላማ ከላይ እንደገለጽ ነው። መጅሊሱን የሚቋቋምበትን የህግ ማዕቀፍ ማቅረብ፣ የመጅሊስ አወቃቀርና አደረጃጀትን ሰርቶ ማቅረብን ይጠይቃል። በእኛ መካከል ደግሞ የአንድነት በጋራ ጉዳዮቻችን ላይ በጋራ የሚሄድ አቅጣጫችን ደግሞ ወሳኝ ሊሰመርበት የሚገባ። ኮሚቴው የተሰጡትን ኃላፊነቶች እንዳጠናቀቀም ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ሀገራዊ የጋራና የአንድነት ስምምነት ይፋ ይሆናል ተብሏል። የኢትዮጵያ አሊሞች የአንድነትና የትብብር ጉባኤ የተለያዩ ጥናታዊ ጽሑፎች ቀርበውበትና ውይይቶች ተደርገውበት ተጠናቋል። በጉባኤው የእስልምና ሃይማኖት አሊሞች፣ ዳዮችና ባለድርሻ አካላት የአንድነትና የትብብር ቃል ኪዳን ሰነድም ተፈራርመዋል። ሰነዱ የሙስሊሞችን አንድነት በኢስላም የላቀ ደረጃ ከተሰጣቸው ጉዳዮች መካከል አንዱና ዋነኛው እንደሆነ አስቀምጧል። ኮሚቴው ከዚህ ቀደም ከነበሩ ስህተቶች በመማር በህዝበ ሙስሊሙ መካከል ምንም አይነት ልዩነት ሳይፈጠር በኢትዮጵያ ሙስሊሞች ተቋማዊ ለውጥን ለማምጣት የሚሰራ 9 አባላት አሉት። ጉባኤው በአንድነት፣ በትብብር፣ በአብሮነት ሃይማኖታዊና ሀገራዊ ግዴታዎችን ለመወጣት እንደሚሰራና 11 ነጥቦች ያሉት የአቋም መግለጫ በማውጣትም ተጠናቋል። የኢትዮጵያ እስልምና ጉዳይ ምክር ቤት ወይም መጅሊስ ኢትዮጵያውያን ሙስሊሞችን በሚመጥን ከህዝቡ የተጣለበትን ኃላፊነትን በብቃት መወጣት በሚያስችለው ቁመናና ያለ ቡድናዊ ወገንተኝነት ኢትዮጵያውያን ሙስሊሞችን በሙሉ በቅንነት በታማኝነት የሚያገለግል ህዝባዊ ተቋም ሆኖ እንዲደራጅ የሀገራችን የህግ ማዕቀፎችና አበይት ፖሊሲዎችን የያዙትን ትሩፋቶች እስከ ጥግ ድረስ እንድንጠቀም በሚያስችለው መልኩ እንዲቋቋም የምጠበቅብንን
ሙሉ ድጋፍ እንሰጣለን። ህዝብ ሙስሊሙን ከልዩነትና መናቆር አውጥቶ አንድነቱንና ትብብሩን ማጠናከር እስላማዊ ግዴታችን መሆኑን በመረዳት አቀማመጥን ሁሉ በእስላማዊ መርህና የህዝባችንን ፍላጎትና ህልውናን መጠበቅን መሰረት በማድረግ የየበኩላችንን እንወጣለን። መግለጫውን የተከታተለው ሪፖርተራችን ቶማስ ኃይሉ እንደዘገበው ጉባኤው በአሁን ሰዓት በአገሪቱ የተጀመረው የለውጥ ጉዞ በመደገፍ የዜጎች እኩልነት፣ የህግ የበላይነትና ሰላም የሰፈነባት ትሆን ዘንድ ህዝበ ሙስሊሙ የበኩሉን አስተዋጽኦ ይወጣልን ብሏል። የአገር ደህንነትን ማስቀደም፣ መስጊዶችና መጅሊሱ ቢሮዎች የሰላም ስፍራ መሆን እንዳለባቸውም በአቋም መግለጫው ላይ ተጠቅሷል። ታች ድረስ በመውረድ አቅማችን በፈቀደው ሁሉ በስፋት እናስተምራለን። ከልዩነት ይልቅ አንድነትን በማስቀደም የሚያግባቡንና የጋራችን የሆኑ ጉዳዮችን ማዕከል በማድረግና በመመካከር ከእስላማዊ አንድነት በተጨማሪ ለሀገራዊ አንድነት ጠንክረን እንሰራለን። በተቃራኒው ልዩነት ላይ አተኩሮ የሚንቀሳቀሱ ወገኖቻችን ካሉ በፍቅር በእስላማዊና በወንድማዊ ስሜት ወደ አንድነት ጎዳና እንድመለሱ እንመክራለን። በጥበብም ጥሪ እናደርግላቸዋለን።